እየተንቀዠቀዠች ወዴት እንደምታመራ ግቧን ያላወቀችው ሀገራችን በስልጣኔ ፈሊጥ ምንነታቸው ያልታወቁ አሰስ ገሰስ ነገሮችን መቀበል ከተያዘችው ዓመታት ተቆጥረዋል። ግሎባላይዜሽን በሚለው መርህ በሯን ከጫፍ እስከ ጫፍ የበረገደችው ሀገራችን በርካታ ድብቅ ተልእኮ ያነገቡ ኃይሎችም በተለያዩ ሽፋኖች ሰርገው በመግባት ይህችን በእምነቷና በባህሏ ከፈጣሪ ጋር ኪዳን አስራ የኖረችን ሀገር በመነጠል የሰይጣን ቲፉዞ ለማድረግና በዮሐንስ ራእይ እንደሚመጣ ትንቢቱ ለተነገረለት የ666 አውሬው አባል ለማድረግ ሰፊ መሰረታቸውን ጥለው እየተንቀሳቀሱ ይገኛሉ። ይሄ ኢሉሚናቲ በሚል መጠሪያ የሚታወቀውን የሰይጣኒዝም እምነት በረቀቀ መንገድ በምድር ላይ ለመዘርጋትና በሰዎች ሐሳብ ውስጥ ለማስረጽ ለአውሬው እየተጉ ያሉ የሚስጥር ማህበራት በሌላው ዓለም በተለይ በዌስተርኑ ክፍል ረጅም መንገድ የተጓዙ ሲሆን ያን ሰፊ ማህበረሰብም ከእምነቱ ካወጡት በርካታ ዘመናትን አስቆጥረዋል። ረጅም የሆኑትና ታላላቅ ተቋማትን አደራጅተው ዓለምን እንዳሻቸው የሚያሽከረክሩት ኢሉሚናቲዎች ከመንገዳቸው በእጅጉ የተንቀራፈፈችባቸውን ኢትዮጵያ ከአውሬው የወደፊት አዲስ ዓለም አቀፍ ስርዓት ወይም ኒው ወርልድ ኦርደር ውስጥ ለመደባለቅ ትንፋሻቸው እየሰሩና የዚህ የሰይጣን አምልኮ ተከታይ የሆኑ አባላትን ለመመልመል አሁን በህቡዕ ከመንቀሳቀስ አልፈው ግልጽ ወደ ሆነ እንቅስቃሴ ተሻግረዋል። በፌስቡክ ላይ በአማርኛ ቋንቋ የተሃተመ የኢሉሚናቲ ኪዳን የሚል መጽሐፍ ጭምር አሳትመው ወጣቶችን በማስያዝና የአውሬው መለኮታዊ ግርማ የሆነውን ፒራሚዳዊ የአንድ አይን ምልክትን በስታይል እንዲያንጸባርቁ አድርገው ፎቶ በማንሳት ላልደረሰው እያደረሱ፣ ላላየው እያሳዩ፣ ላልሰማው እያሰሙ በፎቶግራፍ በማስደገፍ የቅስቀሳ ስራቸውን ተያይዘውታል። በዚህ በአማርኛ ቋንቋ በታተመው የኢሉሚናቲ ኪዳን መጽሐፍ ላይ የፊት ለፊት ገጽ ላይ ኢሉሚናቲ ሰይጣኒዝም አይደለም የሚል የማባበያ መፈክር የሰፈረ ሲሆን እዚያው ፍሮንት ፔጅ ላይ የኢሉሚናቲ አባል መሆን ይፈልጋሉ የሚልም የግብዣ ጥያቄ ተካቶበት ይታያል። በአሁን ሰዓት በታላላቅ ዩኒቨርሲቲዎች ቀለም ቆጥረናል የሚሉ ዘመንኛ ወጣቶች ፈጣሪ የለም የሚል ፍልስፍና ውስጥ በስፋት ተዘፍቀው የሚታይ ሲሆን ይሄ ማለት በተዘዋዋሪ ለኢሉሚናቲ አባልነት የመጀመሪያውን የጥምቀት እርምጃ ወስደዋል ማለት ነው። ይህን አምላክ የለም የሚል ፍልስፍናን በአንዳንድ የሀገሪቱ ጸሐፍት አማካኝነት እንዲሰራጭ ለማድረግ እኔ ኢአማኒ ነኝ ብለው ደጋግመው በመጽሐፍቶቻቸው ላይ እንዲመሰክሩና ሳይገረፉ እንዲለፈልፉ በማድረግ ስውር ተጽዕኖ በዘመኑ ወጣት ላይ እንዲያርፍ መደረጉን መጽሐፉን ያነበበ ያውቀዋል። አምላክ የለም የሚለውን ዓላማ የሚያራምደው የሰይጣኒዝም ጽንሰ ሐሳብ አራማጁ ኢሉሚናቲ እንደሆነና ይህን ፍልስፍና በሰዎች አእምሮ ለማስረጽ የሚደረገው ለምንድን ነው የሚለውን ከራሱ ከእምነቱ አራማች ከሆኑ ሰው ስለምትረዱት ትንሽ ታገሱ። ባለንበት ዓለም ሰዎች ትልቁ ጦርነት እየተካሄደ ያለው በሰው ልጆችና በሀገራት መካከል ይመስላቸዋል። ግን ፈጽሞ ትልቁ ጦርነት ያለው በፈጣሪና በሰይጣን መሃል ሲሆን በሁለቱ መንፈሳዊ ኃይሎች ለሚደረገው ለዚሁ የመጪው ዘመን ጦርነት ስልጣን፣ ሀብት እና ዝና ይሰጠናል ብለው በምድራዊ ሕይወታቸው ለሰይጣን አገዛዝ ያደሩት ኢሉሚናቲን የመሰሉ ኃይላት ይህንኑ የሰይጣን ኃያልነትና አሸናፊነት ለማወጅ ሲሉ የማይፈነቅሉት ድንጋይ የለም። ለምን ቢባል ዓለምን አንድ አድርገው የሚገዙበትን ኃይል ይሰጣቸዋልና። አትጠራጠሩ፣ ተከታዮቹንና በእሱ የሚያምኑትን ሁሉ የጠየቃቸውን እስከ ፈጸሙለት ድረስ ኃይልም ዝናብም ሀብትም ሆነ ዝና በአጠቃላይ ምድራዊ የሆነውን አዱኛ ሁሉ ሊሰጣቸው መብትም ችሎታም አለው። ምርጫው የአምላኪዎቹና የተከታዮቹ ነው። በፈጣሪ ማመን ወይም ደግሞ ዓለምን ለመቆጣጠርና በቁጥጥሩ ስር ለማድረግ ሌት ተቀን የሚለፋው የሰይጣን አለቃ ሉሲፈር ታዛዥ ሆኖ የአምልኮ ኪዳን ማሰርም። የሚስጥር ማህበራቱ የሆኑት የኢሉሚናቲዎች ምርጫ የሉሲፈሩ መንገድ ሲሆን ለዚህም ሲሉ በሰይጣናዊ ምልክቶች እየተመሩና እያመኑ ዓለምን እያመሱ ይገኛሉ። እነዚህ ሉሲፈሪያን
በርግጥም ከሰው ልጆች የማይጠበቁ ተአምራትን የሚያሳዩበት ብሩህ አምሮት አድለዋል። ይህን ኃይል ያጎናጸፋቸው ታዛዥ የሆኑለት አለቃቸው ሉሲፈር ነው። በአማርኛ ቋንቋ ወጣቱን ለማጥመድና የዚህችን ሃይማኖተኛ ሀገር ዜጋን ወደዚህ የሳጥናኤል ሰፈር ለመውሰድ ታስቦ በታተመው መጽሐፍ ላይ ኢሉሚናቲ ሰይጣኒዝም አይደለም ከተባለ ታዲያ ይህ የሚስጥር ማህበራት በዓለም ላይ ምን ለመፍጠር አስቦ የተቋቋመ ማህበር ነው ለሚለው ምላሹን ከራሱ ከኢሉሚናቲ የሚስጥር ማህበሩ ከፍተኛ ባለስልጣን ከሆኑ ግለሰብ አንደበት ውጪ እማኝ ከየት ይመጣል? ለዚህ ቀዥቃዣና ከማንነቱና ከእምነቱ በአውቃለው አጉል ስሜት እየወጣ ያለውን ትውልድ ከተሳሳተው መንገድ ዘው ብሎ እንዳይገባ ለማድረግ ኢሉሚናቲ ምንም ሳይሆን የመጪው ዘመን የሳጥናኤል ፕሮጀክት አራማጅ ማህበር መሆኑን ያውቀው ዘንድ ይህን ቃለ ምልልስ ቃል በቃል እናቀርባለን። ሁሉን እውነት የሚያውቁት በኢሉሚናቲ ምስጢራዊ የሰይጣን መዋቅር ውስጥ ከፍተኛ እርከን ላይ የሚገኙት እኚህ ግለሰብ ሮጀር ሞርኒዮ ይባላሉ። ሮጀር ዋይ ሰይጣኒዝም ኢዝ ፕራክቲስድ ባይ አወር ሊደርስ በሚል ርዕስ ይህን ቃለ ምልልስ ያደረጉት ከወጣት ጋዜጠኞች ጋር ሲሆን የሀገራችን ወጣትም ይህን በመስማት ከአጓጉል ነገሮች እንዲጠበቁ እንጋብዛለን። በነገራችን ላይ የቃለ መጠይቁ ክፍል አንድ ፕሮግራም ከዚህ ቀደም ዩቲዩብ ላይ የተላለፈ ሲሆን ዛሬ የምናነሳው ክፍል ሁለቱን ነው። ኢሉሚናቲ ስለተባለው የሰይጣኒዝም አምልኮ ማህበር ከዚህ ቀደም ብዙሃኑ የሀገራችን ሰው በሰሚ ሰሚ የጨረፍታ እውቀት ቢኖረውም ጠለቅ ያለ ግንዛቤው ያላቸው ግን ጥቂት ሰዎች ብቻ ናቸው። ባለፉት ዓመታት በእነዚህ የሚስጥር ማህበራት ምንነትና ማንነት ዙሪያ የተለያዩ መጻሕፍት ተተርጉመው ለንባብ የበቁ ሲሆን በቪዲዮ የተደገፈም የዶክመንተሪ ይዘት ያለው ሲዲም አሳትመው ለማሰራጨት የሞከሩ ሰዎች ነበሩ። በተለይ የሳጥናኤል ጎል በኢትዮጵያ የሚለው መጽሐፍ ኢሉሚናቲዎች ወደፊት በሀገራችን ምን አይነት እቅድ እንደያዙና ይህን የዲያብሎስ የመጪው ዘመን የአዲስ ዓለም አስተዳደርን በተመለከተ በሀገራችን እንዴት አድርገው አምልኮን ለማስረጽ እየተንቀሳቀሱ እንደሆነ በዝርዝር ግንዛቤውን ለመፍጠር እያንዳንዱን ነገር አስቀድሞ የተጻፈ ሲሆን ዛሬ በሳጥናኤል ጎል ላይ የተጻፉ ነገሮች በሙሉ በሀገራችን እየተፈጸሙ ይገኛሉ። በአማርኛ ቋንቋ የኢሉሚናቲ ኪዳን በሚል መጽሐፍ መታተሙና መሰራጨቱ ሲታይ በራፋችን ላይ መሰረቱን መትከሉን ያሳያል። በዚህ መጽሐፍ የፊት ሽፋን ኢሉሚናቲ ሰይጣኒዝም አይደለም ይላል። ታዲያ ምንድን ነው? እቁብ? እድር? በጎ አድራጊ ድርጅት? በራሳቸው ለየት ያለ የጸሎትና መንፈሳዊ ስርዓት የሚመሩት ኢሉሚናቲዎች በተለይ ከእምነቱ የሚስጥር እውቀት ጥግ የደረሱት የሰው ደም እስከ መጠጣትና ሕፃናትን መስዋዕት እስከ ማድረግ የሚፈጽሙ ድርጊት የጤነኛ ሰው ነው? አንድ ሰው አባል ለመሆንና ከዚህ ማህበር ጋር መንፈሳዊ ሽርክና ሲፈጽም መስቀል ላይ መጥፋቱስ ማንን ደግፎና በማን ታዞ ነው? ስለዚህ ይህንን ቀልዳቸው ለራሳቸው ትተው የኢሉሚናቲ ሚስጥር አዋቂ ሮጀር ሞርኒዮ ያደረጉትን ቃለ ምልልስ ክፍል ሁለት እናቀርባለን። ጋዜጠኞቹ እንዲህ ሲሉ ጥያቄ ያቀረቡ ለሮጀር፣ በሚስጥር ማህበራት ውስጥ ያላችሁ መሪዎች ከሰይጣን ጋር በቀጥታ ፊት ለፊት መገናኘቱ ለምን አስፈለጋችሁ? ሮጀር፣ ዓለምን ለመቆጣጠር የሚያስችልህን መንገድ ያሳይሃል። የሚስጥር ማህበራቱ ዓላማ ደግሞ ዓለምን በአንድ አስተዳደር መዳፍ ውስጥ አድርጎ መቆጣጠር ነው። ስለዚህ መንገዱን ካሳየን በሚል ነው። ጋዜጠኞቹም ሰይጣን መጥፎ መንፈስ መሆኑን እያወቃችሁ እንዴት አመናችሁት? ማመን ብቻ ሳይሆን እንዴት ተገዛችሁለት? ሮጀር፣ እውነቱን ልንገራችሁ፣ ሰይጣን ልክ እንደ እግዚአብሔር መመስገን፣ ክብርንና መመለክን ስለሚፈልግ በእሱ አምነው ያመሰግኑትን ያከበሩትንና አምልከው የሰገዱለትን ሁሉ የሚፈልጉትን ይሰጣቸዋል። እናም የምንፈልገውን ስለሚሰጠን ነው የተገዛንለት። ጋዜጠኞቹም እሺ፣ ለሰይጣን ተገዛችሁለትና የምትፈልጉትን ሰጣችሁ እንበል፣ ግን ሰይጣን ምን ይጠቀማል? ሮጀር፣ ይጠቀማል እንጂ አንደኛ የሚያመልከውንና የሚታዘዝለትን ያገኛል። ለሰይጣን የሚታዘዝ አድርግ የተባለውን ሁሉ ያደርጋል። ስለዚህ ሰይጣንም ታዛዦቹ በሆኑት ሰዎች ይሁን ቡድኖች በመጠቀም ዓለምን ያምሳል። ጦርነት እንዲነሳና የሰው ደም እንዲፈስ ያደርጋል። የሰው ልጆች ተበጣብጠው ማየት ትልቁ ፍላጎቱ ስለሆነ ይህ ለእሱ ሁልጊዜም የሚረካበትና የሚደሰትበት ጥቅሙ ነው። ጋዜጠኞቹ የሰይጣን ፍላጎት ምንድን ነው? ሮጀር፣
ቀደም ብዬ የጠቀስኩትን የሰዎችን ሰላም ማደፍረስ ጨምሮ የተለያዩ ፍላጎቶች አሉት። ዋናው ግን የሰው ልጆች ፈጣሪ የለም የሚለውን አምነው እንዲቀበሉ ማድረግ ነው። ፈጣሪ የለም የሚለው እምነት በሰው ልጆች ሁሉ ዘንድ እንዲሰፈን እጅግ ከመፈለጉ የተነሳ ሰዎች ሰይጣን የለም ብለው እንዲያምኑ የረቀቁ ተንኮሎችንና ሴራዎችን ይጎነጉናል። ሰይጣን የለም ብለው ካመኑ እግዚአብሔርም የለም ብለው ያምናሉ። ስለዚህ ከሱ ህልውና ይልቅ ለፈጣሪ ያለመኖር ቅድሚያ ስለሚሰጥ ሰዎች እግዚአብሔር የለም ብለው እንዲያምኑ ይገፋፋቸዋል። ውስጥ ውስጡን ግን በተገዢዎች ሎሌነት ስራውን ይሰራል። ጋዜጠኞቹም ሰይጣን ሰዎችን የሚቆጣጠረው በምን አይነት መንገድ ነው? ሮጀር፣ ብዙ ዘዴዎች አሉት። ዋናው ግን በደካማ ጎናቸው መግባት ነው። እንደሚታወቀው ሰዎች ለብልጭልጭ ነገርና ለዓለማዊ ነገር ፍላጎት እንዳላቸው ስለሚያውቅ በዚያ በኩል ነው የሚመጣባቸው። ልብ ብላችሁ ካስተዋላችሁ ሰዎች ለዓለማዊ ነገር ያላቸው ፍላጎት በጣም እየጨመረ ነው። ይህን ዓለማዊውን ነገር ለማግኘት የማያደርጉት ነገር የለም። እሱም የሚፈልገው ይህንን ነው። ሌላው የሰዎችን አእምሮ የሚቆጣጠርበት ዘዴው ማፍዘዝና ማደንዘዝ ነው። የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ሰይጣን እጅግ ጥንታዊ የሆኑ እውነቶችንም ስለሚያውቃቸው እንደኛ ለተከተሉት ሁሉ በሚያሳምን መንገድ ይነግራቸዋል። ከጥንት ጀምሮ በመኖሩና የተከሰቱትን ነገሮች ስለሚያውቃቸው በሚያሳምን መልኩ ሲነግረን እናምነዋለን። በእነዚህና መሰል መንገዶች የሰዎችን አእምሮ በቀላሉ መቆጣጠር አይሳነው። ጋዜጠኞቹ ዋና ዓላማው ምንድን ነው ማለት ነው? ሮጀር፣ ሰዎች በእግዚአብሔር ላይ ያላቸው እምነት እንዲጠፋና ፈጣሪ የለም ብለው እንዲያምኑ ማድረግ ነው። ይህን ለማድረግ የሚጠቀምባቸውን ዘዴዎች በሶስት ዋና ዋና ክፍሎች መመደብ እንችላለን። አንደኛው ቀደም ብዬ እንደጠቀስኩት ሰይጣንም እግዚአብሔርም የለም የሚለውን እምነት እንዲቀበሉ በማድረግ በሱ የሐሰት ያለመኖር የእግዚአብሔርን ያለመኖር ማሳመን። ሁለተኛው አእምሯቸውን በማፍዘዝና ሃይፕቶኒዝም በሚባለው መንገድ በመጠቀም ሁለመናቸውንና ስብዕናቸውን መቆጣጠር ሲሆን፣ ሶስተኛው ደግሞ መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም ወይም እሱ በሚፈልገው መንገድ እንዲረዱት ማድረግ ነው። በተለይ ይህንን ሶስተኛ ዘዴ ሰይጣን ራሱ መጽሐፍ ቅዱስን በእሳት ሳያቃጥሉ ማጥፋት ይለዋል። ጋዜጠኞቹ ይህን ሁሉ ሲያደርግ የሚተባበሩት አካላት አሉ ማለት ነው? ሮጀር፣ እየተነጋገርን ያለኑ በእሱ ርዕስ ላይ መሰለኝ። አዎ፣ ምንጊዜም ሰይጣን የሚጠቀመው በሰዎች በኩል ነው። የኢሉሚናቲ የሚስጥር ማህበራቱን ጨምሮ ከእምነት የራቁ በርካታ የዓለም ህዝቦች ይተባበሩታል። ሰዎች ከረጅም ጊዜ ጀምሮ ለምድራዊ ሽልማቶች ሲሉ ከሰይጣን መንፈስ ጋር ሲሰሩ ኖረዋል። አሁንም እየሰሩ ነው። አንድ በቅርብ የማውቀውን እውነት ልንገራችሁ። መቼስ ስለ ቻርለስ ዳርዊን የአዝጋሚ ለውጥ ንድፈ ሀሳብ ታውቃላችሁ ብዬ ገምታለሁ። ዳርዊን የሰው ዘር በአዝጋሚ ለውጥ ከዝንጀሮነት ወደ ሰውነት እንደተለወጠ ነው የሚናገረው። ነገር ግን ሰው በእግዚአብሔር አምሳያ መፈጠሩንና የፈጣሪ ፍጡር እንደሆነ ዳርዊንም ሰይጣንም ያውቃሉ። ሆኖም ሰዎችን ለማሳሳትና ፈጣሪ የለም የሚለውን ማሳሳቻ በሰዎች ውስጥ ለማስረጽ ሰይጣን የዳርዊን ምጡቅ ጭንቅላትን ተጠቀመበት። ይህንን ንድፍ ሀሳብ ለዳርዊን በግል ያስተማረው ማንም ሳይሆን ራሱ ሰይጣን ነው። ጋዜጠኞቹ ሰይጣን ራሱን እንዴት ነው የሚያየው? ሮጀር፣ ሰይጣን ራሱን የሚያየው በርቀት ላይ የሚገኝ ፕላኔት ነዋሪ አድርጎ ነው። ጋዜጠኞቹ ሁልጊዜ ከሰይጣን ጋር ስትገናኙ በምን ርዕሰ ጉዳይ ላይ ነው የምታወሩት? ሮጀር፣ ያው በእሱ ኃያልነት፣ በፈጣሪ ያለመኖር፣ በምድራዊ ሀብት፣ በዝናና በስልጣን ዙሪያ ነው። እኛም ለእሱ ኃያልነት እንቅልፍ አጥተን በዓለም ዙሪያ እንተጋለን። በተለያዩ ረቂቅ መንገዶችም የፈጣሪ ያለመኖርን ትውልዱ እንዲቀበልና ከእምነት እንዲወጣ እንሰብካለን። እሱም ለዚህ አስተዋጽኦአችን የምንፈልገውን ምድራዊ ሀብት፣ ዝናና ስልጣን ይሰጠናል። ይህ በፍቃደኝነት ላይ የተመሰረተ ስምምነት ነው። አንተ የገባኸውን ውል ሳትሽር ለፍላጎቱና ለትዕዛዛቱ እስከተገዛ ድረስ በምድር ላይ የምትፈልገውን ሁሉ ይሰጥሃል። ጋዜጠኞቹ በሰይጣን ውስጥ ያሉትን መንፈሶች እንዲህ ናቸው ብለን ልንገልጻቸው እንችላለን? ሮጀር፣ አዎ፣ የሰይጣን መንፈስ ጂኒ ይባላል። ደረጃ አላቸው። ምድር አካባቢ ያሉት ያን ያህል የኃይለኝነት ሁኔታ አይታይባቸውም። ከምድር ወደ ሰማይ ከፍታ በጨመረን ቁጥር ነው ከኃይለኞቹና እጅግ ረቂቅ ከሆኑት ጂኒዎች ጋር መገናኘት የምንችለው። የሁሉም የጋራ አጀንዳና ፍላጎት እግዚአብሔር የለም የሚለው እምነት በሰው ልጆች ሁሉ ልቦና ሰፍኖ ማየት ነው። ጋዜጠኞቹ ሰይጣን ሰዎችን ለማሳሳት የሚጠቀምበት ሌላ የረቀቀ ዘዴ ካለ? ሮጀር፣
በሚስጥር ማህበራቱ ኢሉሚናቲዎች አገልጋይ ሎሊዎቹ በኩል ይጠቀማል። የሚስጥር ማህበራቱና አባላቶቻቸው የፊልሙን የሙዚቃውን ኢንዱስትሪ ስለተቆጣጠሩት በቀላሉ ሰዎች በሚሸነፉባቸውና በሚያምኗቸው ፊልሞችና ሙዚቃዎች የራስን ህልውና ለማንጸባረቅ ጥረት ያደርጋል። እንደሚታወቀው ከሰይጣን ጋር በተያያዘ ብዙ ፊልሞች ተሰርተዋል እየተሰሩም ነው። በዲቪልስ አድቮኬት ፊልም ላይ እንዳያችሁት ተዋናዩ አልፓቺኖ የሰይጣንን ሚና ነው ወክሎ የሚጫወተው። ኬኒ ሬቬስም ቢሆን በአንዱ ፊልም ሲል ላይ የሚስጥር ማህበራቱ መገለጫና አንደኛው ምልክት በሆነው ሰንጠረዣማ ወለል ላይ ቆሞ እንመለከታለን። ይህ ሆን ተብሎ የተደረገ ነው። እናም ሰይጣን የመዝናኛውን ዓለምና የሙዚቃ ኢንዱስትሪውን ተጠቅሞ አምልኮን በረቀቀ መንገድ እያከናወነ ነው። ሰውየው ካሉት ከሞላ ጎደል ይህን የሚመስል ሲሆን በዓለም ላይ ሰይጣን የሚገዛበትን የአዲስ ዓለም መናፍስታዊ አስተዳደር በእግሩ ለማቆም ጭፍራዎቹን ቀን ከሌሊት ያለ እንቅልፍ እየተጉ ይገኛሉ። ኢትዮጵያም ወደዚህ እሳት እየተጣደፈች ትገኛለች። ጉዳዩ በየቤታችን በስልጣኔና በመዝናኛ ስም በየቤታችን ለትውልዱ እየገባለት ነው። ለማንኛውም ኢሉሚናቲዎች ከምንጊዜውም በላይ ሀገራችን ኢትዮጵያን ኢትዮጵያውያንን በኢትዮጵያውያን ማጽዳት ወይም ደግሞ ማጥፋት በሚለው ፕሮጀክት ዙሪያ በርካታ ኢትዮጵያውያንን መልምለው አሰልጥነው በአሁኑ ወቅት የምናየውን የደም መፍሰስ፣ የእርስ በርስ ግጭት፣ የሀገር ጥላቻና የወገንን ቂም በቀል በትውልድ ውስጥ እንግዲህ እየዘሩ እዚህ ያደረሱት እነሱ እንደሆኑ ይታወቃል። እግዚአብሔር ግን ይቺ ሀገር ስለ እሱ ክብር የምትቆም ሁልጊዜ የእግዚአብሔር ስም የሚጠራባት ምድር ናትና ለእናቱ ለእናታችን ለቅድስት ድንግል ማርያም አስራት የገባላት ሀገራችን ናትና እንደማይተዋት እናም ከእነዚህ የምድር ስልጣን ናፋቂዎች የጥልቁ አባላት ነፃ እንደሚወጣትና ትንሣኤዋን እንደሚያረጋግጥላት አብዝተን እናምናለን። እግዚአብሔር ከሚመጣው መቅሰፍት ኢትዮጵያን ይታደጋት።